ስንቄን ከጣላቴ ስንቄን ደሞ ከወገኔ ብሎ ነው የተነሳውና እግሬ በጣም እንትና ላይ ጎንበስል ደም እየተንጠባጠበ ነው ቲ ምን ረግጭ ነው የጎንበስላለው እንዳለ በቃ ደም እንደው አይፈሳ የኛ እናቶች ቤተሰቦቻችን ወይም ደብረብራን ትቻት የመጣው እናት ያደረለችም ወይ ደብረብራን ትቻት የመጣው ባለቤት ያደረለችም እዚህ ጋር ያለ ህዝብ የኛ ሁሉ ምህቶቻችን ናቸው ወደ 70 ምናምን አስከሬን አስጭናቸው ከኛ አንድ ሰው ነው የተሰዋው እንደ ተባለው ጉዞ ወደ መቀሌ ነው ምንም የተለየ ነገር የለም እኛ ስሙን አላዛር እንለዋለን በወያኔ 15 ደቂቃ እጅ ከገባ በኋላ በ15 ደቂቃ ብቻኛው ልጁን ያስመለሰ ኤፋኖ ነው የሸዋፋኖ ነው ጭና የደምድር ደባርቅ ነበርነ ዳባት ላይ ነበርነ ጓሳ ላይ ነበርነ የማይሞት አይሞትም እስካሁን አለን መውረር ነው የሚጠይቀው በዚህ ሰዓት የማይደማ የማይቆስል የማይተቆር ፋኖ ፋኖ ልንለው አንችልም ሴት አትዋጋ ማለት አይደለም በጣም ትዋጋለች የመቀለል ህዝብ ገብተን ነጻናውታለን ልክተኛውን የምናገር አክሱም ጽዮን ነረክተን እንደምንመጣ አልጠራጠ አሬ በደሴ ከተማ ላይ እንገኛለን እንግዲህ የደሴ ከተማ ያሸባሪው ወራሪ ኃይል ተቆጣጥሮ በርካታ ውድመቶችን ማድረሱ ይታወቃል እንግዲህ የወገን ጦር የደሴ ከተማን ከተቆጣጠረ በኋላ በርካታ ድሎችን በተለያዩ ግንባሮች ማስመዝገቡን ለተመረካቾቻችን ማድረሳችን ይታወቃል ዛሬም እንግዲህ ከሸዋፋኖች ጋር ቆይታ እናደርጋለን የሸዋፋኖች በተለያዩ ግንባሮች ምን አይነት ተጋድሎ አደረጉ ምን አገኙ ምን አጡ የሚለውን አጠቃላይ መረጃዎች ወደናንተ እናደርሳለን ሙርጌታን በርብር ከካሜራ ባለሙያው ምስጋናው ከፈኔ ጋር ከእናንተ ጋር ቆይታ እናደርጋለን እናንተም ከኛ ጋር ቆይታ አድርጉ አመሰግናለሁ አበባው ሰለሞን ይባላለሁ ከሸዋፋን ነው አሁን ምን ገኝበት ከተማ ደሴ ከተማ ይባላል እኛ የመጣ ነው ከሸዋ ነው ሸዋ ያው እንደምታውቁት በጠላት እጅ የተወሰኑ ወረዳዎች ተይዘው ነበር እኛ የተሰማራንበት የሸዋ ግንባር በመንዝ ግንባር በአንጾኪያ ግንባርና በማጀቴ ግንባር መጨረሻም ላይ በጣርማመር ግንባር ነበርን በዚህ ግንባሮች ያው እንደምታውቁት ጠላት ባይቀጥ ተቀጥቶ ነው ያለፈው አሁን የት እንደገባ እንኳን ሳይታወቅ እየተበታተነ ነው በመንገድ ላይ ይሄድ ያለው ይሄ ሸዋፋኑ እንደምትመለከቱት ጣላትን በተመሳሳይ ከመምታት ከመቅበር በላይ በአካል እየያዘ እየማረከ የተለያየ የጣላት ዶክመንቶች እጃችን ላይ ይገኛሉ ይሄ የምታዩት አብዛኛው መሳሪያ የጣላት መሳሪያ ነው ፋኗችን ሙሉ በሙሉ የታጠቀው ከጣላት ነው ማለት ይችላል አሁን በተመሳሳይ አሁንም ከሸዋ እንደወጣ ከሁሉ እንደወጣ ጠቅላላ ከደሴ ላይ እንገኛለን ነገ ተነጎዳ ደግሞ ሃይቅ አለ ቀሪ ወልደ ያለ በተመሳሳይ አማራ ክልሎች ሰቆጣ እንገባለን እንጨርሳለን ሁሉንም ከዚህ ባለፈ ደግሞ ከዚህ አማራ ህዝብ እንደ ተጎዳ ሁሉ የመቀሌ ህዝብ ከዚህ በላይ ነው የተጨቆነው የመቀሌን ህዝብ ገብተን ነጻናውታለን ልክተኛውን የምናገር አክሱም ጽዮን ነረክተን እንደምንመጣ አልጠራጠር ስለዚህ ነገም ተነጎዳ ነገም ተነጎዳም ኢትዮጵያ ታሸንፋለች ግዴታ ነው ለውነት የቆመች ነች ለውነት የቆመ ደሞ ጊዜው ይዘገያል እንጂ ልክ እንዳሆኑ መጨረሻችን ያምራል አመሰግናለሁ እግዚአብሔር ኢትዮጵያን ይጠብቅ ስሜ አብርሃም ተረፈ ባላለሁ የመጣሁት ከስሜን ጎንደር ነው የሽዋ ፋኖን ተቀላቀዬ በዚሁ ግንባር ደሴ ግንባር እንደምታዩት ገኛለሁ ጭና የደምድር ደባርቅ ነበርነ ዳባት ላይ ነበርነ ጓሳ ላይ ነበርነ የማይሞት አይሞትም እስካሁን አለን ነገም ከነጎዳም ገና የመቀሌን ህዝብ ነጻ እናወጣለን አይደለም አማራን የኛ ደም የኛ ሞታችን ደማችን ይህን ትልቅ አማራ ማንሳት ሲሆን ሁለተኛው ሞታችን ኢትዮጵያን ማዳን ነው ከዛ በመቀጠል እንደምታዩት ደሴ ላይ የሚታዩ የህዝቡ ድባብ አይደለም መድማት ሞት ያንሰዋል ለዚህ ህዝብ በጣም ሞት ያንሰዋል ከልብ አመሰግናለሁ ጭርሻለሁ አመሰግናለሁ ፋኖ ዋለልኝ ስመኝ ባላለሁ በፋኖኛ በቤተሰብ ስሜት እንሰይ ቢራራ ባላለሁኝ እኔም እንደዚሁ ከጎንደር ነው የመጣሁት የሸዋ ፋኖን ተቀላቅዬ ቆይቻለሁ
እንግዲህ ብዙ ችግሮች እንደፋኖ ብዙ ችግሮች አሉበት የሎጂስቲክ ችግር አለበት የትጥቅ ችግር አለበት ነገር ግን ትጥቄን ከጠላቴ ስንቄን ደግሞ ከወገኔ ብሎ ነው የተነሳውና እነቱን ለማውራት በተለይ የሽዋፋኖ ደግሞ የዘመሮ ግንባር ላይ የነበረውን ሁሉ መዚህ ያለፋኖ እንደምታስተውሱት ብቻኛ ከፊቱ ልዩ ኃይልም አልነበረም ምንሻም አልነበረም መከላከያም አልነበረም ዘረት የነበረውንኛ ሽፋን ስጡን ስንል ማንም የሰጠኝ የለም ነበር ከችግሮች አንጻር ስነሳም በስልክ እየደወል ነበር መገናኛ የለንምኛ እንደፋኖ ነገር ግን በሙሉ ወደ 70 ምናምን አስከሬን አስጭናቸው ከኛ አንድ ሰው ነው የተሰዋው አመሰግናለሁ ስሜ አንተነህ ግዛው ይባላል የሽዋፋኖ ነኝ የተነሳሁት ከደብረ ብርሃን ነው እንግዲህ ከደብረ ብርሃን እንደተነሳን በመጀመሪያ ደረጃ መኮይ ግንባር ነው የገባነው አንጾኪያ ገምዘማ ማለት ነው እዛ የተወሰነ ጊዜ ከቆየን በኋላ ተመልሰን መሃል ሜዳ ገባን ከመሃል ሜዳ ማጀቴ አካባቢ ችግር ሲኖር ወጀድ አካባቢ ምሽክ ሰርተን ረጅም ሰዓት እየተበቀን ነበር እዛም አካባቢ ላይ ያው ወደ ማጀቴም ተጠግተን ነበር ያልተመቻቸ ነገር ስለነበረ ማጀቴ ላይ መቅጠም አልቻልንም ከዛ እንደተመለስን ጓሳ አካባቢ ላይ በጓሳ ፓርክ ሽመልስ ተራራ ሽመልስ ዳገት መሰለኝ የሚባለው ሽመልስ ዳገት ላይ በጣም በውስን ሰው ማታ 12 ሰዓት የጀመረን እስከ ቀጣይ ቀን 10 ሰዓት ድረስ ነበር ውጊያስና ከሄደ ነበርው የዛን ሰዓት ከኛ አንድ ቁስለኛ ከመቁሰል ውጪ ጥሩም ቦታ ይዘን ስለነበረ ገጅ መሬት ይዘን ስለነበረ የተሰዋብን ሰው የለም ቢሆንም ግን ረጅም ሰዓት ከመንግስት ጋር ካሉ አካሎች ጋር ኮሙኒኬት ስናደርግ ነበር ማለት የነሱ በጣም በብዙ ሺህ የሚቆጠር ኃይል ነበር ከመንግስት አካል ያገኘነው ነገር አንተን አርኪ ሳይሆን ሲቀር 10 ሰዓት ላይ እነሱ በሞርተር ቅምቡል አድርገው እኛ መደብደብ ሲጀምሩ ወደ ኋላ አፈግፍገን ወጣን አፈግፍገን ከወጣን በኋላ ያለን አማራጭ በመራቤቴ ዞሮ በጣም ረጅም አድካሚ ጉዞ ነው በደብረ ብርሃን አድርጎ ጅሁር መግባት ነው በነገራችን ላይ በየአካባቢው ስንሄድ በየአካባቢው ያለው ማህበረሰብ በተለይ ገበሬው ምንም ነገር ሳይኖረው ምንም ደረቅ እንጀራ ቤት ውስጥ ያለውን ደረቅ እንጀራ ሁሉም ሰብስቦ መጥቶ ማለት ነው ካላቸው ጋር ቃሪያ የሚያመርተው ከቃሪያ ጋር አድርጎ ሌሎች የሚያደርጉትም ከእንትን ጋር አድርጎ የምንጭ ውሃ በጀሪካ ተሸክመው መጥተው አሁን እንትን ላይ የነበረን ሰዓት አብሶ ማጀቴ ላይ የወጀር ሰዎች በጣም በሃያጭ ነው በጀርባቸው ተሸክመው ብዙ ነገር ሰርተውልናል ለነሱ ክብር አለ እና መሰግናለን ከዛ ስንቀጥል መሃል ሜዳ ላይ ወደዚህ ወደ ጓሳም ስንገባ ይቺሽ መልስ ተራ ዳገት ላይ ያሉ ሰዎች ገበሬዎቹ በቃ ያላቸው ሚኒሻዎቹ ጭምር ያመጡ ሲያጉርሱ ነበር ጅሁር ላይ ከገባን በኋላ ነው ትልቁን ደሞ ገድል እየሰራ ነው የጅሁር ህዝብን እና መሰግናለን ብዙ ነገር አድርጎልናል ከጎናችን ነበር የጀማን ወንዝ ካቋረጥን በኋላ ግን ወደ ክምር ድንጋይ ከሄድን በኋላ በጣም አስቸጋሪ መንገድ ነበር በግር 10 ሰዓት ይፈጃል ያ 10 ሰዓት ጉዞ አድርገን ነው ክምር ድንጋይ ላይ ካደርን በኋላ ቀጥታ ወደ ቀጣይ ቀን አሰሳ የጀመርነው እዛ አሰሳ አድርገን ክምር ድንጋይ ላይ የመጀመሪያውን ቀን ማታ አሰሳ በ18 ማለት ነው አሰሳ አድርገን የተወሰነ ተኩስ ነው የነበረው የማታ ላይ ምን ፈልጋትን ተራራ ከያዝን በኋላ በቀጣይ ቀን ገብርኤል ግቢ ውስጥ ነው ያደርነው ቤተክርስቲያኑስ ማለት ነው ቤተክርስቲያኑ ስናደርግን አንድ ሰው ማንንም ማለት ነው ዋርድያ እንደያወጣ ነው ያደርግነው ሁሉም የፋኑ አባል ቤተክርስቲያን ግቢ ውስጥ ተኛ ጧት አንድ ሰዓት ተኩል ሲሆን ቀጥታ ወደ ውጊያ ነው የገባነው ማለት አንደኛ እነሱ ሰው ቤት ገብተው አድሮ የነበሩ ልጆች ነበሩ ቀድም እንደተባለውም ደግሞ ከኛ ውስጥ አንድ ምርኮኛ ማለት ለ15 ደቂቃም ብትሆን ከፊት አብሪ ሆነ ስንሄድ የተማረከድ ብል ልጅ ነበር እሱንም ሳይሰውት ማስለቀቅ ይችላል ከዛ በኋላ ቀጥታ ከፊት የነበሩት እነዚህ የጁንታ አባላትን ተኩስ እየፈጸመ ስነይ ቀጥታ ምሽጋቸው ላይ ነው የገባነው ይሄ ማለት እስከዛሬ በማንኛውም በመከላከያም ታሪክ ሊሆን ይችላል የሆነች ከተማ ስትያዝበት ቀጣይ ከተማ ላይ ገብቶ ምሽግ ሰርቶ ይጠብቃል እንጂ እነሱ ምሽግ ላይ ገብቶ የተዋጋፋኖ ዓለም አካበድ ይሄ ሽዋፋኖ ነው ዘመሮን ይዘው እኛ ዘመሮን የያዙበት ምሽግ ላይ ቢያንስ ዘመሮ ከተማ ላይ ወደ 3000 ምናምን ኃይል ነበራቸው እኛ የገባንበት ምሽግ ጋር ደግሞ 300 ሰው ነበር የኛ አባላት 80 ምናምን አባላቶች ነበሩ የዚህ አካባቢ ሚኒሾችም ነበሩ አንድ 20 ምናምን ሚኒሾ ጧት አንድ ሰዓት ተኩል የጀመረው ውጊያው እስከ ቀን 7 ሰዓት ተኩል ነበር በጣም ብዙ ነገር አድርገናል ያው ገብርኤልን በለተቀኑ ረርቶ ሊሆን ይችላል የተሰዋብን አንድ ሰው ብቻ ነው ከነሱ ግን የመጀመሪያ ቀን 17 ሬሳ ነሱ ቀጣይ ግን ገብስ ውስጥ በጣም ብዙ አስከሬን አነሱ ጠቅላላ ኔት ቁጥሩ ከ80 እስከ 100 አስከሬን ነው የለቀሙት ከቁስለኛ ውጪ ማለት ነው ከዛ በኋላ በዛ መስዋዕትነትኛ ወደ ኋላ ካፈገፈግን ክምር ድንጋይ ከተቀመጠን በኋላ ያ ዋጋ ሲያስከፈላቸው ነገር በጣም ስላሰጋቸው ነው በቀጣይ ቀን ዘመሮ ለቀው ይወጡት ዘመሮ ገባን ከዘመሮ በኋላ መሃል ሜዳ ነበርን ከመሃል ሜዳ እንግዲህ እየገፋን እዚህ መተናል በዚህ አጋጣሚ ወደፊት ታዩት ይሆናል እዚህ ጋር የምታዩት እኛ ስሙን አላዛር እንለዋለን በወያኔ 15 ደቂቃ
እጅ ከገባ በኋላ በ15 ደቂቃ ብቻኛው ልጁን ያስመለሰ ይሄ ፋኖ ነው የሸዋ ፋኖ ነው አላዛር ስሙ ደረጀ ይባላል ነገር ግን የገብሬለት ነበር ውጊያ ተካሄደ እኛ በ15 ደቂቃ ከጠላት ከገባ በኋላ አብሪያችን ነበር ያበራ ነበር እየሄደ የነበረው ነገር ግን በጠላት እጅ 15 ደቂቃ ከቆየ በኋላ በ15 ደቂቃ ከጠላት ላይ ጉሮሮውን አንቆ ነው ያስመለሰው ማለት ነው ስለዚህ ለዚህ ከባን ነው አጠቃላይ ክብር እንድሰጡልኝ አሳስባለሁ በመቀጠል ማስተላልፈው አማራሮች በተወሰነ ደረጃ ጥሩን አሁን ፊታቸውን አዙረውልናል ፋኖ የወንበር የስልጣን የምናምን የብር የምን አለ እኔ ኤሌክትሪካል ኢንጂነሪንግ ላይ ተማርኩት ነገር ግን በቂ ደሞዝ በቂ ብር ይኖረኝ ሆናል በወቅቱ አሁን ምንም ባይኖረኝ አሁን ፋኖ ነኝ ፋኖ ሲከፈው ቤቱ ጫካ ነው ተራራ ነው ዱር ነው ስለዚህ ሁሉም ያማራ ወጣት ከዚህ በኋላ ከላይ የድንግል ልጅ ከስር ክንድ መዳኛ ሆኖ ወደ ፋኖ እንድትቀላቀል አሳስባለሁ በሌላ አቅጣጫ ደግሞ መልእክት ማስተላልፈው በተለይ ደግሞ ለፋኖ እንሰበስባለን እየተባለ አንዳንድ በሶሻል ሚዲያ በተለያየ መንገድ ለፋኖ ነው እየተባለ የሚቀር ንብረት አለ እዚህ ላይ ሰው ትኩረት ሊያደርግ ይገባል ምክንያቱም እኛ ልንሞት እየመጣን እንደ ፋኖ ልትሞት እየመጣ ገንዘብ የሚቀርም ኮዳም ካርተ ከተማ ውስጥ የተደበቃለ ስናይፐር ተሸክሞ ከተማ የተደበቃለ የከተማ ፋኖ ነኝ የሚል ማለት መውረር ነው የሚጠይቀው በዚህ ሰዓት የማይደማ የማይቆስል የማይጠቁር ፋኖ ፋኖ ልንለው አንችልም ከንፈራችን ፊታችን ተመልከቱት አዋጥም ነው አንድ ብስኩት በልቶ ነው ብሬን ተሸክሞ ሲዋጋ ያለው የብሬንን መክበድ ምታውቁት ታውቁታላችሁ የስናይፐሩንም እርግጫ ምታውቁት ታውቁታላችሁ ስለዚህ የዚህ ፋኖ ትጥቁ እንደነገርኳችሁ ከጣላት ነው የታጠቀ ነው አሁን በጣም ቆንጆ ነው ስናይፐሮች አሉን ብሬኖች አሉን በተወሰነ ደረጃ አለ ነገር ግን የተሟላ ነው ማለት አይቻለም ነገር ግን ያለውን አንደኛው እንጂ ብያባረን ነው እንጨርሰዋለን ወደ ሁለተኛው ጅብ ደግሞ እንቀጥላለን ብያስባለን ይመጣቃል ይሄን ነው ማሰላለን አመሰግናለሁ ስሜ ደረጀ በለጠ ይባላለሁ ዘቤረ ቡልጋ የመጣው ከአዲስ አበባ ነው ደብራን የንፋኖ ተቀላቅዬ መጀመሪያ የገባ ነው ባጣይል እንገባ ነበር እዛ ኃይል አለ ፋኖ ሲባል ይከባኑ ቀጥታ በጁሩ ነው ጁር የሚባልበት አካባቢ በዛ ገባ ጀማውን ዝን አቆራርጦ የሚሄድ መከላከያ ዳቦና ብስኩት ውሃ እየሰጠን እየሸኘን ነበር መጨረሻ እነሱን ፈጫ ላይ 3 ቀን ተኝተን የጠበቅናቸው ተከትለው ይመጣሉ በሚል ማን ነው አልመጡ ቀጥታ ክምር ድንገም ይባላል በዛ እያቆራረጠን ዘመሩ አካባቢ ካምፓቸው ቢያንስ ከ5 እስከ 10 ኪሎ ሜትር የሚቀር አካባቢ ላይ ነው ምሽግ እንትሪ አሉት የኛ ነው ሰው ያስቆፈሩ ዳቦ አይሰጡት ምግብ አይሰጡት ያስቆፍራሉ ይቀጠቅጡታል ከዛ በ18 በራሪ ሄድን ምሽጋቸው አካባቢ ትንሽ ተኩስ ተለዋወጥን መልሰን ወደ ኋላ ፈገፈግን በ19 በጠዋት 1 ሰዓት ከገብርኤል ቤተክርስቲያን በሰላም አወለን ብለን ወጣን ቀጥታ አብሪዎች ነበርን ከጓደኛዬ ጋር ፋሊዝዋል ኢንፎርቲ እኔ ጥይት ይዤ ነበር እሱን ረዳቱንን የተላክኑ እሱ ላይላውን ይዳን ይከታችታች ይዳለኝ ቀጥታ 10 ሜትር 15 ሜትር ላይ ነው እላያቸው ላይ ጉብ ያልኩት ቢያንስ 8 9 ሆናሉ የገበሬውን ዶሮና አረቄ በጣም ይወዳሉ ጁንታዎች አረቄ ዶሮ ወጥ ይበላሉ በሬ ይበላሉ በመሸጉበት አካባቢ ነው ሄላቾ ላይ ይወጣሉ ከዛ ተቀመጣለኝ ያስከውን አንካሴ ጣላለኝ ቀበቶን ፈታለኝ ጫማን አውልቃለኝ አስወለቀኝ ቀደማለኝ ማነስ ይባል ጓደኛ የሆነ ኮር ነግሮ የነበረ ፀሐይ ነኝ አልኩት ከዛ ነለፍ ቀደማሉኝ ለሶስት በክላሽ ደቅ ነው አስቀድመውኝ ወደፊት እየገሰገስን ሩጥ ወረታች ወደ ላይ ቀኝ ግራ ያያለኝ ያንከራቱኝ ማዶክ አሸሪ ወራ እንከውን አለች ሴቷ እንከውን ስትል ከዛ ቀይ ሞት ነው ወቃ ደስ ይላል ከስቀይ ይሻለኛል ብዬ ደስ ወይ ነበር ባን ጥይት ቦሎት ጥይት ባስር ጥይት ቢመቱኝ ማኑ መጨረሻ ላይ ለመረጃ ይጣቀማል ሲል ሰማሁት አለቃቸው በዛው ትንሽ እንደተሻገርን ፈትሹት አለች ቦምብ ይዟል ሽርጥ ተከናንብየ ነበር እዛ ውስጥ እንጀራ ይዤ ነበር ትንሽ ቆይ ብዬ ማኑ እንጀራውን እየበላው ያለ እንጀራ ይበላል እና አምሮ ትግርኛው አሩ ከዛን ኪሴ የነበረው ጥይት ጩቤ በቃ ምንም የቀረም ገንዘብ
ባትሪ ምናም ወሰዱ ጉዞን ቀጠል ይያስሮጡ ይማኑ ከዛ እኛ ቲም ከኋላ በጣም ሰዓት እየነጎደ ነበር የነበረው ወዲያው ተኩስ ሲጀመር ፊታቸውን አዞሩ ወዲያውላ ሲያዞሩ እኔ ቀጥታ ወደፊት ነው የበረርኩት ቀኝና ግራ ጥይት ሲዘንብብኝ ምንም አልመሰለኝ ባዶ እግሬን ትንሽ እንደርኩኝ ከዛን ጥይቱ የራቁ ሲሄድ እግሬ በጣም እንትና ላለ ጎንበስል ደም እየተንጠባጠበ ነው ቲ ምን ያረግጭ ነው የጎንበስል አለው እንዳለ በቃ ደም እንደው አይፈሳም ከዛ ስሜቱ መጣ ከዛን ዞሬ ወደኋላ በሄድ የኛው ኃይል ይመታኛል ወደፊት በሄድ ወደነሱ ምሽገባለሁኝ በኋላ ዞሬ ገባሁኝ በቃ ሩጫው አላርለ የሆነ አንድ ጥይት ከገባ አንድ እንትን ተጀመርክ ምንም አይሰማም ለመሞት ስለየርክ ማኑ እና የሽዋፋኑን አመሰግናለሁ ያረግነው ገድል ትልቅ ነው ቁጥሩ አይታወቅም 70 ይባላል 100 ይባላል የሞተው ብቻ ሳይሆን የቆሰለውን እንቆጥራለን ከና አለቃቸው ጭምር አጋድመናል እና አንድ ለኛ አንድ ሰው ስለተሰዋብን በጣም እናዝናለን ከና አለቃቸው ጭምር ዋናውን በዛን ሰዓት ነው በቃ ልባቸው ውሃ ይሆነው ሁነን ለመናገር ዘመሩን የመጀመሪያ ነጻ ወጣን እኛ ነን የሽዋፋኑ ነው የምጣው ከደብረ ብርሃን ነው መነሻችን እሱ እንዳለ ከደብረ ብርሃን ነው ያው ብዙ ማለት ያስፈልገም ጓዳችን ብዙ ብሎታል ብዙ ከማለት ጥቂት መስማት የሚባል ነገር አለ ብዙ ታብሏልና ያው ያለ ወንድ ሴት አይልም አሁን ለምሳሌ እኔ ተመከረም ሰጠው ለሴቶች ሸዋ ላይ የሴት ፋኖ የለም ብዙ ከጎኔ አለው ሚለን የሴት ፋኖ በጣም ብዙ ያስፈልጋናል ወንድ ያለው ሴት አለ እርግጠኛ ሆኜ ሴት አትዋጋ ማለት አይደለም በጣም ትዋጋለች ሴት ለዛም ብልጥነች ስልታላት ምናም ይባላል እና ሴቶች ለሴቶች እኔ ያው በሴቶች ሴቶች ጣንከሩ እንውጣ እንደራጅኛን በግላችን ስልቱን እንውሰድ እንልመድ እኛም ከአሉን ፋኖች ከኋላ ደጀን ይሁን አለን እንበል በመዋጋ ብቻ ሳይሆን ብዙ ነገር አለ የሚያስፈልግ ነገር ሎጂስቲክም አለ ብዙ ነገር ማለት ነው ወንዶቹ ወደ ግንባር ከገቡ ሴቶቹ እኛ ከኋላ ሆነን ሎጂስቲክ ማቅረብ እንችላለን ብዙ አይነት ነገሮች አለናችሁን በላቸው ያው እንደተባለው ጉዞ ደመቀሌ ነው ምንም የተለየ ነገር የለም ያወራረደብንን ሂሳብ እኛ ልናወራረድ መሄድ አለብን ዝግጁ መሆን አለብን ስለዛ ዝግጁ ሆነን ጉዞ ደመቀሌ ብያለሁ ሰላም ደና እስጥልን በመላው ዓለም የምትገኙ የ251 ሚዲያ ተመልካቾች እንደምን አላችሁ አመሰግናለሁ ስሜ አብነት አብራ አባላለሁ ፋኖ አብነት አብራ አባላለሁ እኔ ምንኖረው ወደዛው ወደ አዲስ አበባ አካባቢ ነበር እና ያው አዲስ አበባ እየኖር እና ይሄን አድርጃጅት በመከላገሪ በፍጹም በስማም በጣም ደስተኛ ነኝ በቃ ከዚህ የበለጠ ማለት ነው በቃ ለምን ደሜን ቀርቶ ማን ነው በቃ የሚደገም ቢሆን ሁለቴም ሶስቴም በመውትለት በጣም ደስ ይለኛል እውነት ነው እና አማራነት ከባድ ነው አማራነትን ደግሞ ማለት ነው የበለጠ በቃ ውስጥ ገብተህ ስትታገልለት የበለጠ ጣም እንደሆነም ታገኝ ይዛን ሰዓት ከጎን ሆነ እንደውም አማራነትን በደም ባታቀው ማለት ይችላል ስትቀላቀል አማራነት በጣም ጣሙን ታቀዋል እና ያው ቢያንስ ከሁለት ወር ከመናን በፊት ነው ከአዲስ አበባ ወደ ግዳጅ የገባ ነው ከደብረ ብርሃን ወደ ግዳጅ የገባ ነው እንደመጀመሪያ እንደገባን ወደ ሸዋ እየገቡ ያለ በአንጾኪያ ግንባር ነበር አንጾኪያ ግንባር የተወሰነ ጊዜ ግዳጅ ከፈጸም በኋላ በማጀቴ በኩል ኦፕሬሽን ሲፈጽሙ እነሱ ግድ ማጀቴ አካባቢ ላይ መዝረስ ስለነበረብን ዞር እንደገና በማጀቴ ግንባር ገባን ዛም የተወሰነ ቆይተን ከዛ ጓሳ የሚባል ግንባር ገባን ጓሳ ላይ ብዙ ፋይት ነበር ቢያንስኛ የተወሰነ ሰዎች ነን እነሱ በሺ ቤት የሚቆጠሩ ናቸው እኛ 50 60 ወይ 40 ኢቭን እርግጠኛ ነኝ የታጠቀው ደግሞ 30 ክላሽ ቢሆን እና 3 ብሬን ነው ምናምን ያለው አንድ ቀን ሙሉ ቀን አዳር መልሰ ሙሉ ቀን ይዘናቸው ውለናል እየጣልን እየሞቱ ማለት ነው አንድ ሰው ብቻ በስናይፐር ጁን ሲመታብን ሌላ እግዚአብሔር ይመስገን በነገራችን ላይ እንደምታዩት ግንባሬ ላይ ማለት እኛ ኃይላችን እጃችን ብቻ አይደለም ኃይላችን እጃችን ብቻ ሳይሆን ኃይላችን ፈጣሪያችን በዛም ደግሞ በእያንዳንዱ ኦፕሬሽን ላይ በጉዳት ሳይሆን በድል ነው ምን መልሰው እና እንደተባለው ከዛ በመከተል በጓሳ ግንባር ያው ኦፕሬሽን እኛ ፈጸምን ከዛ ከባድ መሳሪያ ምናምን በቃ አልተቆጣጠር ነው ነበር ከዛ በኋላ ወደ ክምር ድንገ የሚባል አቀናን በዞርን በ ምንድነው በእንትን በደብረ ብርሃን ዞር መልሰም ማለት ነው ጀማን አቋርጠን በእግራችን ከዛ ክምር ድንገ ይለይም ምንም ሳይኖር መከራከያ ሳይኖር ድዩ ኃይል ሳይኖር የመጀመሪያው ፋኖ ከሙሉ ብርጌድ ጋር የገጠመ የኛ ፋኖ ነው ብዬ ደረቴን ነፍቼ መናገር ይችላል
እዛም ላይ ማለት ነው በብዙ ፋይት በቃ ምክንያቱም ነሱ አስክሬን እንደቅጠል እየረገፈባቸው እኛ አንድ ሰው ሰውተን በድል የተመለስን ጀግኖች እኛ ነን ብዬ ደረቴን መንፋት ይችላል ግን እኛ ብቻ አይደለንም በዛን ታይም ያደረነው ቅዱስ ገብርኤል ግቢ ውስጥ ነበር ኢቭን ያንዳንዱ አግንባር ላይ ስንተኛ 80 ሰው ከሆነ 10 ሰው 15 ሰው ውጪ ነበር የሚያድረው ዋርዲያ ማለት እኛ ዋርዲያ ልውጣንም በዛን ታይም ላይ ዋርዲያችን ገብርኤል ነው ብለን ማለት እዛ አድረን ወጥተን በታምር በቃ ድል አርገን በመመለሳችን በጣም ደስተኛ ነን እናመሰግናለን እናንተም ያው መታችሁ ስለጠየቃችሁን አሳባችን እንድናገር ስለአረጋችሁን እናመሰግናለን አሁንም ያማራው ጣት መታጠቅ አለበት መሰልጠን አለበት መደራጀት አለበት መኖር ካለብን መኖር የሚፈልግ አማራ ያንዳንዱ መሰልጠን አለበት በሰቦቹ ቀና ብለው እንዲሄዱ የፈልግ አማራ ያንዳንዱ መታጠቅ አለበት መሰልጠን አለበት መደራጀት አለበት ቢገምታለሁ አመሰግናለሁ በነገራችን ላይ ደግሞ ሌላ ላድንቅ ምፈልገው ነገር የወሎ ህዝብ ማለት ተጎርቷል አንድ ወር ከመናም ማለት ከባድ ነው ግን ይሄ የተጎዳ ህዝብ ማለት ነው ባንድ ቀን ማለት ተናማታ ነውኛ ይገባ ነው ዛሬ ነው እንግዲህ ሰልፍ አርገን ማነቃቃ ያረግ ነው ይሄ ህዝብ የተጎዳ አይመስልም ለኛ ያለው ክብር ባዶ ቤት ነው እንግዲህ ሲመጣ አይደል ባዶ ቤት ነው የተረከው ያላቾን እንጀራ እየመጡ ሲያጎርሱ የነበሩ እናቶች አሉ ሲያለቅሱ የነበሩ እናቶች አሉ የኛ እናቶች ቤተሰቦቻችን ከወይም ደብረብራ አንትቻት የመጣው እናት ያለችም ወይ ደብረብራ አንትቻት የመጣው ባለቤት ያለችም እዚህ ጋር ያለ ህዝብ የኛ ሁሉ እህቶቻችን ናቸው እናቶቻችን ናቸው እንወዳቸዋለን በጣም ነው አላ ከዚህ በኋላ እንግዲህ አይዟችሁ ገና ወደዚህ እንሄዳለን ወልደ ያለች በርግጠኝነት እኔ በሙሉ አማራኛ ምናገረው ነገር ይሄ ፋኖ አሁን ትጥቃችን ሙሉ ለሙሉ ይሄን ትጥቅ መታው ይሄ ስናይፐር ከጠላት እጅ ላይ ታጠቅ ነው እንጂ ገስተን የታጠቅ ነው አይደለም ስለዚህ ሙሉ ትጥቃችንን ታጥቀን መቀሌም መግባታችን ማይጠራጠር ነው ግን አንድ ምናገረው ነገር አብሶ ከተማ ላይ ያላችሁ ፋኖች እባካችሁ በቃ ትግሉ ያለው ጫካ ነው የከተማ አርበኝነታችሁን ተው በእኛ ስም መነገዱንም ተው በተለይ ሰሜን ሸዋ ደብረብራን እየሰራችሁ ያላችሁ ስራ እናቃለን ግን እኛ ያለነው ትግል ላይ ነው ስለዚህ እባካችሁ በስማችን ቤተሰቦቻችን ለማዳን ነው የወጣ ነው በስማችን ምንም አይነት ስራ አትስሩ በስማችን ምንም አይነት ገንዘብ አትሰብስቡ እየበላችሁ ያሉት የጓደኞቻችን ወይም የጓዳችሁን ደም ነው ይሄን ነገር አቁሙልን እናንተም ዝካው ያሉት ሰዎች እባካችሁ በስማችን የሚነገረው ነገር ሃይበሉ አቁሙ እኛ እስከምናሳውቃችሁ ድረስ ሁላችሁንም እንወዳችኋለን እንግዲህ ከዚህ በኋላ ያለው ነጻ እንደገና ደግሞ እባካችሁ ያማራው ጣቶች ወንዶቹ በተለይ ማለት ነው ሴቶች ጀግና ሴቶች አሉን ከኛ ጋር ማብሮ ግንባር የሚዋጉ ወንዶቹ እባካችሁ በቃ ከዚህ በኋላ የሚያደነን አንድ ፈጣሪ ሁለት ክንዳችን ነው ስለዚህ ባገኘው አጋጣሚ ሰልጥን ተደራጅ ታጠቅ እንግዲህ ፈጣሪ ከፈቀደ ሁላችንም ድል እናደርጋለን ደሞ ድል አርገናል አሸንፈናል መቀሌን እንገናኝ አመሰግናለሁ እሺ ስሜ መረሻ መኮንን ይባላል የመጣሁት ፋኖነት ትርጉሙ ከባድ ነው ፋኖ ማለት ብሶት የወለደው ማለት ነው በቀጥታ ሲተረጎም ብሶት የወለደው ብሶት ማለት ያማራ ህዝብ በተደጋጋሚ ለ30 አመታት ለ27 አመታት ባለፉት አሁን በጦርነቱ 2 አመትን ጨምሮ ብዙ መከራና ሲቃይን ሲያሳልፍ የቆየ ህዝብ ነው ይሄን ህዝብ ደግሞ የወለደው ይሄ ህዝብ ያፈራው ፋኖ ነው ገና ከዚህ በላይ እኔ መጨረሻ ላይ ላስተላልፍ ፈልገው በዚሁ ተያይዞ የሸዋ ያማራ በጠቅላላ ጎንደር ሸዋ ጎጃም ወሎ ወጣቶች ሆብላችሁ ተነሱ ከፋኖዎች የሚያድነን የለም በቃ ፋኖነት ትርጉሙ ለአማራ በጣም ከባድ ነው አሁንም ቢሆን ለህዝቡ የቆመው ፋኖ ነው እንቆማለን እስከ መጨረሻው እየተሰዋን ከጎናችን ያሉ ብዙ ወጣቶች አጥተናል ጦርነት ያለ መስዋዕትነት አይሆንም መስዋዕትነት ከጦርነት ጋር ብሮ ይሄዳል ይሄን ስናደርግ ግን በትንሽ መስዋዕትነት ብዙ ድሎችን እናመጣለን ፋኖነት ይሄ ነው ትርጉሙ